ሰላም ጤና ይስጥልን ውድ ተመልካቾቻችን ከኤፍአይቢ ቲቪ ለተናጃጭ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አብራችሁም ሆነው ግርማ አዲስ ነኝ። የመጠቀሚያ ጊዜ ያለፈባቸው መድኃኒቶችና ሌሎች ኮንትሮባንድ ዕቃዎች ተያዙ። ከ25 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የመጠቀሚያ ጊዜ ያለፈባቸው መድኃኒቶችና ሌሎች ኮንትሮባንድ ዕቃዎች መያዛቸውን የጉምሩክ ኮሚሽን አስታወቀ። ሐሰተኛ ሰነድ በማዘጋጀትና ኮንቴነሮችን በሐሰተኛ ማሸጊያ በማሸግ ወደ መሃል ሀገር ሊገቡ የነበሩ መድኃኒቶችና ሌሎች ዕቃዎች 25.1 ሚሊዮን ብር ግምታዊ ዋጋ እንዳላቸው ነው ያስታወቀው። በአዋሽ ጉምሩክ ቅርንጫፍ ጽህፈት ቤት በተያዙት መጠቀሚያ ጊዜያቸው ያለፈባቸው መድኃኒቶች፣ የኤሌክትሮኒክስ ዕቃዎች፣ አልባሳት፣ ሽቶዎችና የመዋቢያ ዕቃዎች መሆናቸውም ተገልጿል። የኮንትሮባንድ በአካባቢው ማህበረሰብ በጉምሩክ ኮሚሽን ሰራተኞችና አመራሮች እንዲሁም የጸጥታ አካላት በሰሩት የተቀናጀ ስራ መያዛቸውም ታውቋል። በዚህ መሰረት ተሳትፎ ለነበራቸው አካላትም ኮሚሽኑ ምስጋናውን አቅርቧል። ሐሰተኛ ገንዘብና ሌሎች ሰነዶችን እያተመ ሲያሰራጭ የነበረ ግለሰብ በቁጥጥር ስር ዋለ። ሐሰተኛ ገንዘብና ሌሎች ሰነዶችን እያተመ ሲያሰራጭ የነበረ ግለሰብ በቁጥጥር ስር መዋሉን የፊንፊኔ ፖሊስ አስታወቀ። ፖሊስ ከዚህ ቀደም በንፋስ ስልክ ላፍቶ ክፍለ ከተማ 3 ግለሰቦች 396 ሐሰተኛ ባለ 200 የብር ኖቶችን ይዘው በመገኘታቸው በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኝም አስታውቋል። የሐሰተኛ ገንዘብን ምንጭ ለማወቅ የፊንፊኔ ፖሊስና የብሔራዊ መረጃና ደህንነት አገልግሎት በመቀናጀት ባደረጉት ክትትል ሐሰተኛ ገንዘብና ሌሎች ሰነዶችን እያተመ ሲያሰራጭ የነበረው ታምራት አያሌ የተባለ ግለሰብ ሐሰተኛ ገንዘብና ሰነዶችን በሚያትምበት ቤት ውስጥ በቁጥጥር ስር ውሏል። ግለሰቡ በክፍለ ከተማው ወረዳ 14 ልዩ ቦታው ግራር መስቀለኛ ተብሎ በሚጠራው አካባቢ ነዋሪ መሆኑን ነው ፖሊስ የገለጸው። ግለሰቡ በመኖሪያ ቤቱ ሐሰተኛ የአሜሪካ ዶላር፣ የተበላሹ ሐሰተኛ ባለ 200 ብር ኖቶች፣ የልደት የምስክር ወረቀቶች፣ የከፍተኛ ትምህርት ተቋማት የትምህርት ማስረጃዎች እና ሌሎች ልዩ ልዩ ሰነዶች ተገኝተዋል። በተጨማሪም የወረዳ አስተዳደር የወሳኝ ኩነት አገልግሎት ጨምሮ የተለያዩ የግልና የመንግስት ተቋማት ማህተሞችን ለመቅረጽና ሐሰተኛ ገንዘቦችን ጨምሮ ልዩ ልዩ ህገወጥ ሰነዶችን ለማተም የሚጠቀምባቸው ቁሳቁሶች እንደተያዙም የፊንፊኔ ፖሊስ ገልጿል። የኤሌክትሪክ ተሽከርካሪ ኢንቨስትመንትና አስመጪዎች የሚያበረታታ እንዲሁም ህብረተሰቡን ተጠቃሚ የሚያደርግ የታክስ ማሻሻያ ተግባራዊ ተደረገ። የኤሌክትሪክ ተሽከርካሪ ኢንቨስትመንት ላይ የሚሰማሩ ኢንዱስትሪዎችና አስመጪዎች የሚያበረታታ እንዲሁም ህብረተሰቡን ተጠቃሚ የሚያደርግ የታክስ ማሻሻያ ተግባራዊ ማድረጉን የገንዘብ ሚኒስቴር አስታወቀ። በዚህም የታክስ ማሻሻያ ከውጪ የሚገቡ ሆነ በሀገር ውስጥ የሚመረቱ የኤሌክትሪክ የህዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎችና የእቃ መጫኛ ተሽከርካሪዎች ላይ ዝቅተኛ የጉምሩክ ታሪፍ የሚጣልባቸው ሲሆን ከተጨማሪ እሴት ታክስ፣ ከኤክሳይዝ ታክስና ከሱር ታክስ ነፃ እንደሚደረጉም ታውቋል። የታክስ ማሻሻያ ዓላማው በሀገራችን በከፍተኛ ፍጥነት እያደገ የመጣውን የተሽከርካሪ ቁጥር በፖሊሲ ማዕቀፍ ከአካባቢ ደህንነት ጋር የሚስማማ ለማድረግ፣ ህብረተሰቡ ጤና ላይ ጉዳት የሚያስከትል በአየር ንብረትና በብዙሃን ህይወት ላይ ተጽዕኖ የሚያሳርፍና ታዳሽ የኃይል ምንጭን በአግባቡ የሚጠቀም የመጓጓዣ ስርዓት ተግባራዊ ለማድረግ ሲሆን የኤሌክትሪክ ተሽከርካሪዎችን በተመጣጣኝ ዋጋ ለህብረተሰቡ እንዲቀርቡ ለማስቻልም ነው ተብሏል። በታክስ ማሻሻያ መሰረት የኤሌክትሪክ የቤት አውቶሞቢሎችን በተመለከተ ሙሉ በሙሉ ተበትነው ወደ ሀገር ውስጥ ገብተው የሚገጠሙ አውቶሞቢሎች ከጉምሩክ ቀረጥ፣ ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑም ተደርጓል። በከፊል ተበትነው ወደ ሀገር ውስጥ ገብተው የሚገጣጠሙ የኤሌክትሪክ የቤት አውቶሞቢሎችን በተመለከተም 5% የጉምሩክ ቀረጥ ብቻ የሚጣልባቸው ሲሆን ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑም ተደርጓል። ሙሉ ለሙሉ ተገጣጥሞ ያለቀላቸው የኤሌክትሪክ አውቶሞቢሎች ወደ ሀገር ሲገቡ 15% የጉምሩክ ቀረጥ ብቻ የሚጣልባቸው ሲሆን ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ መወሰኑን የገንዘብ ሚኒስቴር መረጃ ያመለክታል።
የሰሜን ኢትዮጵያ ግጭቶች በአስቸኳይ እንዲቆሙ የዩናይትድ ስቴትስ ጥሪ አቀረበች። የኢትዮጵያ መንግስትና ህወሓት ወታደራዊ ግጭቶችን በአስቸኳይ በማቆም ወደ ሰላማዊ ሂደት እንዲመለሱ አሜሪካ በድጋሚ ጥሪ አቀረበች። የሀገሪቱ የውጭ ጉዳይ ሚኒስትር ቃል አቀባይ ኒድ ፕሬስ በሰጡት መግለጫ በሰሜን ኢትዮጵያ እየተባባሰ ያለው ወታደራዊ እንቅስቃሴ አሜሪካ በይበልጥ እያሳሰባት ነው ብሏል። በተቻለ ፍጥነት ውይይት ለማስጀመር የአፍሪካ ህብረት የሚያደርገው ዲፕሎማሲያዊ ጥረት የዩናይትድ ስቴትስ እንደምታደርግ ና እንደምትደግፍም በድጋሚ ያረጋግጡት ቃል አቀባዩ ኤርትራና ሌሎችም ግጭቱን ከማባባስ እንዲቆጠቡም አሳስቧል። ለግጭቱ ሰላማዊ መፍትሄ ለማፈላለግ ሁለት ሳምንት ከተጠጋ ጊዜ በቀጠናው የቆዩት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሃመር አሁንም በቀጠናው እንደሚገኙ መግለጫቸው ተናግሯል። ይህ በእንዲህ እንዳለ የአውሮፓ ህብረት የውጭ አገልግሎት ቃል አቀባይ ያወጡትን መግለጫ ስም አጥፊ ያለው በቤልጅየም የሚገኘው የኢትዮጵያ ኤምባሲ መግለጫው ተቀባይነት እንደሌለው ገልጿል። በተያያዘ ዜና በሰሜን ኢትዮጵያና በምስራቅ ዲሞክራሲያዊ ሪፐብሊክ ኮንጎ ለተፈጠረው ግጭት ኡሁሩ ኬንያታ የሰላም መልእክተኛ ሆነው በአዲሱ ፕሬዝዳንት መሾማቸውን በደስታ እንደምትቀበል አሜሪካ አስታውቃለች። በሌላ በኩል የህወሓት ቃል አቀባይ አቶ ጌታቸው ረዳ መቀሌ ላይ በሰጡት መግለጫ ድርጅታቸው በታሰበው የሰላም ድርድር ላይ ያለውን አቋምና ሰሞኑን በግንባር ላይ አለ ያሉትን ሁኔታ አብራርቷል። በተለያዩ ግንባሮች ጥቃት የከፈተው ህወሓት መሆኑን የገለጸው የኢትዮጵያ መንግስት በበኩሉ በአራት ምዕራፍ የተከፈለ ዘመቻ እንደሚያደርግና የመጨረሻ ግብ ህወሓትን ትጥቅ ማስፈታት ስለመሆኑ አቶ ጌታቸው የሰጡትን ማብራሪያ በተመለከተ ግን እስካሁን የተባለ ነገር የለም። ድርድርን በሚመለከት ደግሞ ለአፍሪካ ህብረት መራሽ ድርድር ዝግጁ መሆኑን ህወሓት ቀድሞ ያሳወቀው የኢትዮጵያ መንግስት ህወሓትም በአፍሪካ ህብረት የሚመራውን ድርድር እንደሚቀበል ካሳወቀ በኋላ ቀጥተኛ ምላሽ ባይሰጥም አሁንም በህብረቱ ለሚመራው የሰላም ሂደት ቁርጠኛ መሆኑን አሳውቋል። በሌላ በኩል ከድሮን ጥቃት ጋር በተያያዘ ሰሞኑን ላቀረቡ ክሶችም የኢትዮጵያ መንግስት እስካሁን ምላሽ ባይሰጥም ከዚህ ቀደም ለቀረበበት መሰል ክስ በሰጠው ምላሽ ግን አየር ኃይል ወታደራዊ ዕላማዎችን ብቻ ለይቶ እንደሚያጠቃ መግለጹና ህወሓት ሆን ብሎ ሐሰተኛና አስክሬን የያዘ የሚመስሉ ከረጢቶችን ሰዎች በሚገኙበት ስፍራ በማስቀመጥ ቁጣ ለመቀስቀስ ይሞክራል በሚል መክሰሱ ይታወሳል። የሱዳን ጀነራሎች ጠቅላይ ሚኒስትር እንዲሾሙ ተስማሙ። የሱዳን ሲቪሊያን ቡድኖች ወታደሩ ከፖለቲካ ሙሉ በሙሉና በፍጥነት ከፖለቲካ እንዲወጣም ይፈልጋሉ። የሱዳን ወታደራዊ መሪዎች ጠቅላይ ሚኒስትርና ፕሬዝዳንት ከሲቪሊያን ፖለቲከኞች እንዲሾሙ በመርሃ ደረጃ ተስማምቶበታል። ጀነራል አህምዳን ዳጋሎ ከሱዳን ሉዓላዊ ሽግግር መሪ ከጀነራል አልቡርሃን ጋር ከተሰበሰቡ በኋላ ባወጡት መግለጫ ሲቪሊያን ጠቅላይ ሚኒስትር እንዲሾሙ መስማማታቸውን ሮይተርስ ዘግቧል። ጀነራሎቹ የሲቪል መንግስት ከተቋቋመ በኋላ ወታደሩ ከፖለቲካ ተሳትፎ እንዲወጣና በህገ መንግስቱ ወደ ተቀመጠለት ኃላፊነት ትኩረት እንደሚያደርግ በመግለጫው አስታውቋል። የሱዳን ወታደራዊ ባለፈው ጥቅምት ወር መፈንቅለ መንግስት በማድረግ ከሲቪሊያን ጋር የነበረው የስልጣን መጋራት እንዲያበቃና ሀገሪቱ ወደ ፖለቲካዊና ኢኮኖሚያዊ አለመረጋጋት ውስጥ እንድትገባም አድርጓታል። በአፍሪካ ህብረት በተመድና በውጭ ኃይሎች የነበረው የማደራደር ጥረት ፍሬ አላፈራም። የሱዳን ሲቪሊያን ቡድኖች ወታደሩ ከፖለቲካ ሙሉ በሙሉና በፍጥነት ከፖለቲካ እንዲወጣም ይፈልጋሉ። ቡርሃን በዚህ ሳምንት መጀመሪያ የአሜሪካን፣ የብሪታንያ፣ የሳውዲ አረቢያና የአረብ ኤምሬትን አምባሳደሮች አግኝተው አነጋግሯል። በሱዳን ወታደራዊ አገዛዝ የሚቃወሙ ሰልፎች በተለያዩ ጊዜ ሲካሄዱም ቆይቷል። ውድ ተመልካቾቻችን ለዕለቱ ያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበረ። ከቀሪ ከፋቢ ፕሮግራሞች ጋር መልካም ቆይታ። We'll be right back.